የመውሊድ በዓልን በዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ከተለያዩ ምሁራንና ባለድርሻ አካላት ጋር እየተሰራ መሆኑ ተገለጸ። መውሊድ የሁሉም ኢትዮጵያዊ ቅርስ እንደመሆኑ መጠን በማስመዝገብ ሂደቱ ላይ ባለድርሻ አካላት አስፈላጊውን ትብብር ሊያደርጉ ይገባልም ተብሏል። አየለ መስፍን ተጨማሪ አለው። መውሊድ በእስልምና ሃይማኖት ተከታዮች ዘንድ ልዩ ቦታ ያለውና በሁሉም የአገሪቱ አካባቢዎች በድምቀት ከሚከበሩ በዓላት አንዱ ነው። ህዝበ ሙስሊሙ መውሊድን ሲያከብር የነቢዩ መሐመድን ልደት ከማሰብ ባሻገር ነቢዩ መሐመድ የነበራቸውን መልካም ሃይማኖታዊ ትሩፋቶችን በመቅሰም ሊሆን ይገባል። በዕለቱ በተለያዩ ሃይማኖታዊ ክዋኔዎች ታጅቦ የሚከበር መሆኑን ዶክተር ሀውለት አህመድና አምባሳደር ሐሰን ታጁ ከአሚኮ ጋር ባደረጉት ቆይታ ተናግረዋል። የመውሊድ አከባበር ኢትዮጵያ ውስጥ እጅግ በጣም የተለየ ነው ማለት ሃይማኖታዊ እንትኑ እንዳለ ሆኖ በየአካባቢው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ፣ በመሀል ስትሄድ የአከባበር ስነ ስርዓቱ የራሱ ለዛ ኖሮት ነው እየተከበረ ያለው የሚከበረው። ስለዚህ የሆነ የተለየ ለዓለም ማሳየት የምንችለው የተለዩ ገጽታዎች አሉ። ሼክ ጃሌ አንድ መውሉድ ራኢቅ አልመውሉድ ራኢቅ የሚባል መጽሐፍ ጽፈዋል። እሳቸው እዛ ላይ መጀመሪያ አዳቦቹን ያስቀምጣሉ። መውሊድ ሲከበር መደረግ ያለባቸው የመጀመሪያው አደብ ለመውሊድ የሚወጣው ወጪ ከህጋዊ ከሐላል ገንዘብ መሆን አለበት ይላሉ። ሰርቆ አንድ ሰው ወይ አጭበርብሮ ወይ ሰው በድሎ ገንዘቡን ቢያወጣ ይሄ ትልቅ ስህተት ነው እሱ ይላሉ። ሁለተኛ ደግሞ ሰዎች ሴትና ወንድ መደበላለቅ የለባቸው ይላሉ። ሴቶች ለብቻ ነው፣ ወንዱ ለብቻ ነው መሆን ያለበት። አንዳንድ አካባቢዎች አሁን የመውሊድ ፕራክቲሱ ሴትና ወንድ የሚደባለቁባቸው አንዳንድ አካባቢዎች ይኖራሉ። ያ ከህጉና ከመስመሩ ውጭ ነው፣ ሸሪያውን በጣሰ መልኩና ሌሎች አፈጻጸሞችም የእስልምናን ህግጋት በጠበቀ መልኩ መሆን አለባቸው ይላል። የመውሊድን በዓል በተባበሩት መንግስታት ዩኔስኮ በማይዳሰስ ቅርስነት ለማስመዝገብ ጥናታዊ ጽሁፍና የሰነድ ዝግጅት እየተካሄደ መሆኑን ያነሱት በአዲስ አበባ ዩኒቨርሲቲ የሰነድ ድርሳናት መምህሩ ዶክተር እንድሪስ መሐመድ ናቸው። ለመሰነድ ስራው እየተሰራ ነው፣ ግን ስቲል አሁንም ቢሆን ይቀረዋል። መውሊድን በተመለከተ ደግሞ እንደ መውሊድ አይነት ረቂቅ ነው። ይሄ ያው እኛ ማኑስክሪፕት ጥናት ላይ ነን። የመውሊድ ትዕይንቱንና ገጽታውን በተመለከተ ደግሞ መንዙማዎቹም እየተጠኑ ነው፣ በሰነድ ያሉ ስለሆኑ። ኦራል ፊሎሎጂ የምንለውም አለ። በቃል የሚነገሩትንም ደግሞ ወደ ሪከርድ በመቀየር ወደ ጽሁፍ በመቀየር ደግሞ ለትውልድ የሚተላለፉበትን መንገድ የማመቻቸት ሂደት አለ። መውሊድንና ዛሬ መውሊድ ላይ ስለሆን ያለ ነው። መውሊድና ስርዓቱን በተመለከተ ደግሞ በአግባቡ ሪከርድ አድርጎ ከነ አክሽኑ ከነ ፕሮሰስ ስላለው ሀገራዊ ገጽታም ስላለው ግጥሙ በሀገር ሰዎች ነው፣ አክሽኑ በሀገር ሰዎች ነው። እንትን ያለው ካሪክለሙ የወጣው ማለት ነው፣ የመውሊድ ካሪክለም የወጣው በሀገር ሰዎች ነው። የኢትዮጵያ የማይዳሰሱ ቅርስ አካላት ሆኖ እንዲመዘገብ በዩኔስኮ ደረጃ እንዲመዘገብ የዛሬ 4 ወር 5 ወር በፊት አንድ ጥናት አዲስ አበባ ዩኒቨርሲቲ ውስጥ አድምጫለሁኝ። አይ ቲንክ ፕሮፖዛል ጽፈው ፈንድ በማፈላለግ ላይ ናቸው እነኚህ ወገኖቻችን። የሀገር ቅርስ ባለቤት ሁሉም ኢትዮጵያዊ ነው ያሉት ዶክተር ሀውለት አህመድ የመውሊድ በዓልን በማይዳሰስ ቅርስነት በማስመዝገብ ሂደት ውስጥ ሁሉም ኢትዮጵያዊ አሻራውን ማስቀመጥ ይገባል ይላሉ። የሀገር ጉዳይ ነው ማለት የማይዳሰስ ቅርስ ሲመዘገብ የእንትና የሚባል ነገር የለም፣ የከሌ ምናምን አይደለም፣ የኢትዮጵያም አይደለም። ፎር ዛት ማተር በኢትዮጵያ ስም የሚመዘገብ የዓለም ነው የሚሆነው። ባይ ዘ ወይ የሁሉም እምነትም ሌላም ተቋማዊ ምናምን ልዩነት ሳይኖር እኔ ይሄ የሚመለከተው የመንግስት አካል ሊሆን ይችላል፣ የግል እንደ ግለሰብ ደግሞ ራሱ የሃይማኖቱ ተከታዮችም ሊሆን ይችላሉ፣ ላይሆኑም ይችላሉ እና የብዙ ሰው ድጋፍ የሚፈልግ ነው። ኢትዮጵያ በርካታ ቅርሶች ያላት ሀገር ብትሆንም ቅርሶቹን ማስተዋወቅና ከዘርፉ ማግኘት የሚገባትን ጥቅም ሳታገኝ ቆይታለች። ያሉንን ጸጋዎች ለዓለም በማስተዋወቅ የሀገራችንን ምድረ ቀደምትነትና የባለብዙ ጸጋዎች ባለቤት መሆኗንም ማስተዋወቅ እንደሚገባም ተመላክቷል።